አብዛኞቻችን ከምንጠቀምባቸው የሶሻል ሚዲያ አፖች ውስጥ ቴሌግራም ዋነኛው ነው። ቴሌግራም ላይ የተለያዩ ጽሁፎችን፣ ቪዲዮዎችን፣ ምስሎችን እንዲሁም ደግሞ ፋይሎችን እንላላካለን። ነገር ግን እነዚህ የተላላክናቸው መልእክቶች በተለያዩ ምክንያቶች ልናጣቸው ወይም ደግሞ ሊጠፉብን ይችላሉ። ስለዚህ እነዚህ የጠፉብንን መልእክቶቻችንን በድጋሚ መልሰን ማግኘት ብንፈልግ እንዴት አድርገን ቴሌግራም ላይ መመለስ እንደምንችል በዚህ ቪዲዮ እናያለን። በቪዲዮ ማብቂያ ላይ ደግሞ ቴሌግራም አካውንታችሁ ብሎክ ቢደረግባችሁ እንዴት አድርጋችሁ መልሳችሁ ማስከፈት እንደምትችሉ የሚያሳይ ቦነስ ቲፕ አዘጋጅቼላችኋለሁ። እስከ ቪዲዮ ማብቂያ ድረስ አብራችሁ ይቆዩ። ወደ ቪዲዮ ነው። እሺ ተመልካቾቼ፣ ቴሌግራም ላይ የጠፉባችሁን መልእክቶች በድጋሚ መልሶ ለማግኘት ሁለት አማራጮችን መጠቀም ትችላላችሁ። ከነዚህ አማራጮች ውስጥ የመጀመሪያው ቴሌግራም ያዘጋጀውን የዴስክቶፕ አፕሊኬሽን ወይም ደግሞ የኮምፒውተር አፕሊኬሽን በመጠቀም የጠፉብንን መልእክቶቻችን መመለስ የምንችልበት መንገድ ነው። ይህንን ለማድረግ በኮምፒውተራችሁ ላይ በሚገኝ የኢንተርኔት ብራውዘር ላይ ትገባላችሁ። በመቀጠልም ሰርች ባር ላይ በመሄድ ቴሌግራም ዴስክቶፕ ብላችሁ ሰርች ታደርጋላችሁ። ቴሌግራም ዴስክቶፕ ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታገኙትን የመጀመሪያው ሊንክ ይህንን ትጫናላችሁ። በመቀጠልም ወደምታዩት የቴሌግራም ኦፊሻል ወደሆነ ዌብሳይታችሁ ይወስዳችኋል። እዚህ ጋር እንደገባችሁ የዳውንሎድ በተን ታገኛላችሁ። የኦፕሬቲንግ ሲስተማችሁ ዊንዶውስ ከሆነ ጌት ቴሌግራም ፎር ዊንዶውስ የሚል ይመጣላችኋል። ይህንን በመጫን ዳውንሎድ ማድረግ ትችላላችሁ። የኔ ሊነክስ ስለሆነ ጌት ቴሌግራም ፎር ሊነክስ የሚል ነው ይመጣልኝ። ስለዚህ ይህንን በመጫንበት ጊዜ ዳውንሎድ ማድረግ ይጀምራል ማለት ነው። አሁን እንደምታዩት ዳውንሎድ ማድረግ ጀምሯል። ለእናንተም ዊንዶውስ ከሆነ ይህንን በተን በምትጫኑበት ጊዜ ኦፊሻል የሆነው ቴሌግራም አፕሊኬሽን ያወርድላችኋል ማለት ነው። እኔ አሁን ኦልሬዲ ቀድሜ ዳውንሎድ ስላደረግኩት ወደ አፕሊኬሽኑ እገባለሁ ማለት ነው። ልክ ዳውንሎድ እንዳደረጋችሁት እናንተም ወደ አፕሊኬሽኑ ትገባላችሁ። ወደ አፕሊኬሽኑ እንደገባችሁ ስልክ ቁጥራችሁ እንድታስገቡ እንዲሁም ደግሞ ቬሪፋይ እንድታደርጉ ይጠይቃችኋል። ቬሪፋይ ታደርጉለታላችሁ። እኔ ቀድሜ ቬሪፋይ አድርጌለታለሁ። ስለዚህ ኖርማሊ በስልካችሁ እንደምትገቡት እዚህኛው የኮምፒውተር አፕሊኬሽን ላይ ተመሳሳይ የሆነ ነገር አድርጋችሁ ወደ አካውንታችሁ ትገባላችሁ ማለት ነው። ወደ አካውንታችሁ እንደገባችሁ እዚህ ጋር የምታገኙትን የሶስት ባር ምልክት ትጫናላችሁ። በመቀጠል ሴቲንግ ውስጥ ትገባላችሁ። ሴቲንግ ላይ እንደገባችሁ ሌሎች የተለያዩ ኦፕሽኖች ይመጣላችኋል። እዚህ ጋር አድቫንስድ የሚል ኦፕሽን አለ። ይህንን ትመርጣላችሁ። በመቀጠል ስክሮል ባራችሁ ወደ ታች ዝቅ ታደርጉትና ኤክስፖርት ቴሌግራም ዴታ የሚል ኦፕሽን አለ። ይህንን ትጫናላችሁ። ይሄኛው በጣም ወሳኝ የሆነው ይሄኛው ኦፕሽን ነው። እዚህ ጋር እንደምታዩት የተለያዩ ኦፕሽኖች አሉ። የመጀመሪያው አካውንት ኢንፎርሜሽን ነው። ኤክስፖርት ሲያደርግላችሁ ወይም ደግሞ ወደ ኮምፒውተራችሁ ሴቭ ሲያደርግላችሁ የእናንተን አካውንት ኢንፎርሜሽን ማለትም የፕሮፋይል ፒክቸራችሁን እዚህ ጋር የምታዩትን የፕሮፋይል ፒክቸራችሁን፣ ስማችሁን እንዳለ ሴቭ እንዲያደርግላችሁ ከፈለጋችሁ ይህንን ትመርጡለታላችሁ። ይህን ካልመረጣችሁ ይሄ ሎጓችሁን፣ ስማችሁን ምናምን አያመጣውም ማለት ነው። የአካውንት ኢንፎርሜሽናችሁ በአጠቃላይ አይኖርም ቼክ ካላደረጋችሁት። ይህን ቼክ ካላደረጋችሁት ግን እነዚህ ነገሮች ይመለሳሉ። ኮንታክት ሊስት የሚለው ደግሞ ቴሌግራም አካውንታችሁ ላይ ያሉትን ኮንታክቶች በሙሉ ኤክስፖርት እንዲያደርግላችሁ ከፈለጋችሁ ይህንን ትመርጡለታላችሁ። ስቶሪ አርካይቭ የሚለው ደግሞ ይሄኛው የተለያዩ ስቶሪዎችን ሴት ያደረጋችሁት ካለ እነዚህም ስቶሪዎች አንድ ላይ ኮምፒውተራችሁ ላይ ሴቭ እንዲደረግ ከፈለጋችሁ እነዚህን ቼክ ታደርጋላችሁ ማለት ነው። እኔ እነዚህን እንዳሉ ተዋቸዋለሁ ቼክ እንደተደረጉ። እዚህ ጋር ስንመጣ ደግሞ ቻት ኤክስፖርት ሴቲንግ የሚላለ ይሄኛው በጣም ወሳኝ የሆነ ነው። ከሰዎች ጋር የተጻጻፋቸው ጽሁፎች፣ የተለያዩ ሰዎች ጋር የተጻጻፋቸው ጽሁፎች ካሉ እነዚህን የምትመልሱበት አማራጭ ነው እዚህ ጋር የሚሰጣችሁ። እዚህ ጋር እንደምታዩት አሁን ፐርሰናል ቻትስ የሚላለ ከሰዎች ጋር የተጻጻፉትን ነገሮች እንዲመልስልኝ ከፈለኩኝ ይህንን ቼክ ቦክስ ቼክ አደርጋለሁ። ቦት ቻትስ ከተለያዩ ቦቶች አሉ። ከነዛ ቦቶች ጋር ያደረግናቸው ቻቶች ካሉ እነዚህም እንዲመለሱ ከፈለጋችሁ ይህንን ቼክ ታደርጋላችሁ። እኔ አሁን ይህንን አልፈልገውም። ፕራይቬት ግሩፕስ ላይ የተለያዩ የግል ግሩፖች ካሉ እነዛ ላይ ያወራችኋቸው ዲስከስ ያደረጋችኋቸው ጽሁፎችን በሙሉ እንዲመልስላችሁ ከፈለጋችሁ ይህንን ቼክ ታደርጋላችሁ ማለት ነው። እኔ አሁን ለጊዜው ይህንን አልፈልገውም፣ ምክንያቱም አሁን በጣም ብዙ ታይም ስለሚወስድ ማለት ነው። እንዲሁም ሌሎች አማራጮች ያሏቸው እዚህ ጋር የቻናሎች ላይ የጻፋችኋቸው ጽሁፎች፣ ግሩፖች ላይ እንዲሁም የተለያዩ ቻናሎች የፐብሊክ ሊሆን ይችላል የፕራይቬት ላይ የተጻጻፋችኋቸው ጽሁፎች ካሉ እነዚህን ኤክስፖርት እንዲያደርግላችሁ ከፈለጋችሁ እነዚህን ትመርጣላችሁ ማለት ነው። በመቀጠል ደግሞ እዚህ ጋር የምታገኙት የሚዲያ ኤክስፖርት ሴቲንግ አለ። እዚህኛው ጋር የተለያዩ ፎቶዎች፣ ቪዲዮዎችን፣ ፋይሎች፣ ዶክመንቶች ምናምን ካሏችሁ እነሱን እንዲመልስላችሁ ከፈለጋችሁ እነዚህን ሰሌክት ታደርጋላችሁ። ቪዲዮ ከፈለጋችሁ ቪዲዮ የሚለውን ትመርጣላችሁ። እነዚህም የምትፈልጉት ላይ ቼክ ታደርጋላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ዝቅ ብላችሁ የምታገኙት ሳይዝ ሊሚት አለ። እነዚህን ሰሌክት ካደረጋችሁ በኋላ ምን ያህል ሳይዛቸው የሆኑትን ነው እንዲያወርድላችሁ የምትፈልጉት የሚለውን ነገር እዚህ ጋር የምትወስኑት። አሁን እዚህ ጋር የሚያወርድልኝ 8 ሜጋባይት ሳይዝ ያላቸውን ፎቶዎችና ቪዲዮዎችን ነው የሚያወርድልኝ። ምክንያቱም ሰሌክት ያደረኩት እዚህ ጋር ፎቶ ላይ እና ቪዲዮ ላይ ስለሆነ ኤክስፖርት የሚያደርግልኝ ወይም ደግሞ ወደ ኮምፒውተር ሴቭ የሚያደርግልኝ እስከ 8 ሜጋባይት ድረስ ሳይዝ ያላቸውን ፎቶዎችና ቪዲዮዎችን ነው ማለት ነው። ነገር ግን እናንተ እዚህ ጋር ያለውን ነገር ከዛ በላይ ማድረግ ትችላላችሁ። ከ8 ሜጋባይት በላይ እንደዚህ በመጨመር 22 ሜጋባይት አሁን ባደርገው እስከ 22 ሜጋባይት ድረስ የሚደርሱ
ፎቶዎችን ቪዲዮዎችንም ያወርድልኛል ማለት ነው። ነገር ግን ከዛ በላይ ከ22 ሜጋባይት በላይ የሆኑትን አያወርድም ማለት ነው። ስለዚህ እዚህ ጋር ያለው ነገር የሚወስን ይሆናል ማለት ነው። ነገር ግን የኢንተርኔት ስፒዳችሁ ፈጣን ሊሆን ይገባል። ታይም ይወስድባቸዋል በበዛ ቁጥር ማለት ነው። ስለዚህ እዚህ ጋር ያለውን ነገር እኔ መጀመሪያ እንዳለ 8 ሜጋባይት አድርገዋለሁ እና ጊዜም እንዳይወስድብኝ እነዚህ ቪዲዮ እና ፎቶ የሚለውን ነገር አጠፋዋለሁ ማለት ነው። ምክንያቱም በጣም ብዙ ሊሆን ስለሚችል ማለት ነው። በመቀጠል ደግሞ እዚህ ጋር የምታገኙት አዘር የሚለው ላይ አክቲቭ ሴሽንስ የሚል አለ። ሚስሌኒየስ ዳታ፣ ሌሎች ዴታዎችን ያሉ ካሉ እነዚህንም ነገሮች እንዲመልስላችሁ ፈልጋችሁ እነዚህን ትመርጣላችሁ። አክቲቭ ሴሽን ላይ ደግሞ በሌላ ስልካችሁ ወይም ደግሞ በሌላ ስልክ ቁጥር ላይ ኮኔክት ያደረጋችሁት ካለ በቴሌግራም አካውንታችሁ የገባችሁበት ካለ የነዛንም መረጃዎች እንዲያሳያችሁ ወይም ደግሞ እንዲያመጣላችሁ ከፈለጋችሁ እዚህ ላይ መታችሁ ሰሌክት ማድረግ ትችላላችሁ። በመቀጠል ደግሞ እዚህ ጋር ወሳኝ የሆነው ነገር ሎኬሽን ኤንድ ፎርማት ነው። እነዚህን ነገሮች ሴቭ እንዲያደርግላችሁ ወይም ደግሞ ወደ ኮምፒውተራችሁ እንዲያስቀምጥላችሁ የምትፈልጉትን እነዚህን ጽሁፎች ሊሆን ይችላል፣ ፎቶዎቻችሁን ሰሌክት ያደረጋችሁትን ነገር በሙሉ ሴቭ እንዲያደርግላችሁ የምትፈልጉት ቦታ የቱ ጋር እንደሆነ እዚህ ጋር የምትወስኑበት ነው። እኔ አሁን እዚህ ጋር ባይ ዲፎልት የተቀመጠው ላይ ነው የምትወው፣ ምክንያቱም ዳውንሎድስ ውስጥ ቴሌግራም ዴስክቶፕ ላይ ነው የሚቀመጥልኝ። ስለዚህ እኔ እዚህ ጋር እንዳለ ተዋሉ። መቀየር ከፈለጋችሁ ይህን በመጫን መቀየር ትችላላችሁ። በመቀጠል ደግሞ ሪዛልቱን የሚያስቀምጥላችሁ ወይም ደግሞ አውትፑቱን በኤችቲኤምኤል ፎርማት ነው። መጨረሻ ላይ እንዴት አድርጎ ሪዛልቱን እንደሚያሳየን እናያለን ማለት ነው። ይሄ እንዳለ ተዋሉ ማለት ነው። ስለዚህ ይህን ካደረጋችሁ በኋላ የምትፈልጉትን ነገር ከመረጣችሁ በኋላ ልክ እንደዚህ እዚህ ጋር መታችሁ ኤክስፖርት የሚለውን ትጫናላችሁ። አሁን እንደምታዩት ዳታዎችን ኤክስፖርት ማድረግ ጀምሯል። ያዘዝኩትን ነገሮች በሙሉ ወደ ኮምፒውተሬ ሴቭ ማድረግ ጀምሯል ማለት ነው። ስለዚህ ይሄ ነገር እስከሚጨርስ ድረስ እንጠብቀዋለን። ስቶፕ ካላችሁት ይቋረጥባችኋል። ስለዚህ እንዳለ ይሄ ነገር እስከሚጨርስ ድረስ ትጠብቁታላችሁ ማለት ነው። ሲጨርስ እንገናኛለን። አሁን እንደምትመለከቱት ኤክስፖርት አድርጎ ጨርሷል። እዚህ ጋር እንደምታዩት ቶታል ፋይሉ 627 ፋይል ነው እና ደግሞ 7.8 ሜጋባይት ነው። አሁን እኔ ቀድሜ የመረጥኩት ፐርሰናል ዳታዎቹን ብቻ ስለሆነ ማለትም ፎቶዎቹን ቪዲዮዎቹን ባደረገው በጣም ታይም ይወስዳል። እንዲሁም ደግሞ ሳይዙም ተለቅ ያለ ነው የሚሆነው። ስለዚህ አሁን ጨርሷል። ሾው ማይ ዳታ የሚለውን በመጫን ምን ቦታ ላይ እንዳስቀመጠው እናገኘው። አሁን እንደምታዩት ሴቭ ያደረገው ዳውንሎድስ ውስጥ ነው። ዳውንሎድስ ውስጥ በምንገባበት ጊዜ ቴሌግራም ዴስክቶፕ የሚል አለ። ይህንን በመጫን ዳታ ኤክስፖርት የሚለው ላይ እንገባለን ማለት ነው። ስለዚህ እዚህ ጋር ስንገባ እንደምታዩት አሁን በኤችቲኤምኤል ፎርማት ነው ሴቭ ያደረገው። ቅድም የመረጥነው ኤችቲኤምኤል ሴቭ አድርገው ስላልነው በኤችቲኤምኤል ፎርማት ነው ሴቭ ያደረገልን። ይህንን በምንከፍትበት ጊዜ እንደምታዩት አሁን እንደዚህ አይነት ኢንተርፌስ ነው ያለው። ኖርማሊ አካውንታችሁ ላይ ቅድም አካውንት ኢንፎርሜሽን ያለው ሎጎችሁ፣ ስማችሁ እዚህ ጋር እንዲሁም ደግሞ እዚህ ጋር ስልክ ቁጥራችሁን ያስቀምጥላችኋል። በመቀጠል እዚህ ጋር የተለያዩ አማራጮች አሉ። ቻት ያደረጋቻቸው ኮንታክት ሊስቶቹን እንዲሁም ደግሞ የተለያዩ ፕሮፋይል ፒክቸሮቻችሁን የቀያየራችኋቸውን እነዚህ ነገሮች እዚህ ጋር ታገኛላችሁ። ቻት ላይ በምትገቡበት ጊዜ እያንዳንዱ ከሰዎች ጋር የተጻጻፋችኋቸውን ነገሮች በሙሉ እዚህ ጋር ታገኛላችሁ። ገብታችሁ እያንዳንዱን ነገር ኤዲት ማድረግ ትችላላችሁ። ለምሳሌ አሁን እዚህ ጋር አንዱ ላይ ብንከፍተው ጆን የሚለው ላይ እዚህ ጋር የተጻጻፍኩት ምንም ነገር የለም። ከተከፈተ ጀምሮ የተጻጻፍኩት ነገር የለም። እናንተ ግን የተጻጻፋችሁት ካለ የእያንዳንዱ ሰው ፕሮፋይል እዚህ ጋር ስላለ እያንዳንዱን ከዚህ ላይ ማግኘት ትችላላችሁ። ስለዚህ በዚህ መልኩ የጠፉትን ሜሴጆቻችሁንም በዚህ መልኩ ሪከቨር ማድረግ ትችላላችሁ። ነገር ግን አንድ ነገር ማወቅ ያለባችሁ እዚህ ጋር ሪከቨር ማድረግ ይቻላል ሲባል ከሰዎች ጋር የተጻጻፋችኋቸው መልእክቶች፣ ለምሳሌ ያክል እናንተ ከአንድ ሰው ጋር ተጻጻፋችሁ ያንን ሜሴጅ እናንተ ሳታውቁ ያ ሰው ቢያጠፋው ያንን ነገር መመለስ ትችላላችሁ። ነገር ግን እሱም ያጠፋው ሜሴጅ ከሆነ እናንተ ያጠፋችሁት ሜሴጅ ከሆነ ግን መልሳችሁ ማግኘት አትችሉም። ስለዚህ ቢያንስ ከሁለት አንዳችሁ ላይ መጥፋት የለበትም ማለት ነው ሪከቨር ለማድረግ። አለበለዚያ ግን እሱም አጥፍቶት እናንተም ካጠፋችሁት ያንን ሜሴጅ በድጋሚ ሪከቨር አድርጋችሁ ማግኘት አትችሉም። ስለዚህ ይሄ ነው ዋናው ነገር። ከዛ በተረፈ ያለውን ነገር እናንተ ሳታስቡት ወይም ደግሞ ሳታጠፉት ሌላ ሰው ቢያጠፋው ያንን ነገር መልሳችሁ በዚህ መንገድ ማግኘት ትችላላችሁ ማለት ነው። በመቀጠል የምናየው ስልካችንን በመጠቀም እንዴት አድርገን የጠፉብንን መልእክቶች መመለስ እንደምንችል ይሆናል። ይህንን ለማድረግ በመጀመሪያ ስልካችን ላይ ኦፊሻሊ የሆነውን ቴሌግራም ሪሊዝ ያደረገውን የሞባይል አፕሊኬሽን ዳውንሎድ ማድረግ ይኖርብናል። ይህን ለማድረግ ፕሌይ ስቶር ላይ ገብተን ቴሌግራም ብለን በመጻፍ ኦፊሻል የሆነውን አፕሊኬሽን ዳውንሎድ ማድረግ እንችላለን። እዚህ ጋር የምታዩት ኦፊሻል የሆነው የቴሌግራም አፕሊኬሽን ነው። ምክንያቱም የተለያዩ የቴሌግራም አፕሊኬሽኖች አሉ፣ ሞቦ ፕላስ፣ ቴሌግራም ኤክስ። ነገር ግን እነሱን ሳይሆን መጠቀም ያለብን ኦፊሻል የሆነውን ቴሌግራም ሪሊዝ ያደረገውን አፕሊኬሽን ነው። ይህን አፕሊኬሽን ኢንስቶል ካደረግን በኋላ እንገባለን ወደ ቴሌግራም አፕሊኬሽናችን። ከገባን በኋላ ስልክ ቁጥራችሁን ቬሪፋይ እንድታደርጉ ነው የሚጠይቃችሁ። እኔ ኦልሬዲ ቬሪፋይ አድርጌለታለሁ። ስልክ ቁጥራችሁን ካስገባችሁ በኋላ ወደ አካውንታችሁ ያስገባችኋል። ወደ አካውንታችሁ ከገባችሁ በኋላ እዚህ ጋር የምታዩትን የሶስት ባር ምልክት አለ። ይህን ትጫናላችሁ። በመቀጠል ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ እዚህ ጋር የምታዩት
የተለያዩ ኦፕሽኖች አሉ። ኮምፒውተራችን ላይ ያየነው አይነት የአድቫንስድ ኦፕሽን እዚህ ጋር አናገኝም። ነገር ግን እዚች ጋር መተን ቻት ሴቲንግ የምትላለች ቻት ሴቲንግ የሚለው ላይ እንገባለን። በመቀጠል እዚህ ጋር አሁን እንደምታዩት ምንም አይነት የሪከቨሪ ኦፕሽን የለንም እዚህ ጋር። ነገር ግን ለቴሌግራም አንዳንድ ነገሮችን ከጻፍን በኋላ የሪከቨሪ ኦፕሽንን እዚች ጋር አክቲቭ ያደርጉልን። እዚህ የምታዩት የቻት ሴቲንግ ላይ የሪከቨሪ ኦፕሽንን አክቲቭ ካደረጉልን በኋላ የጠፉብንን መልዕክቶቻችንን መመለስ እንችላለን። ነገር ግን አሁን እዚህ ጋር እንደምታዩት ምንም አይነት የሪከቨሪ ኦፕሽን የለም። አክቲቭ እንዲያደርጉልን መጠየቅ ያለብን ነገር አለ። ያንን ነገር ለመጠየቅ በኢንተርኔት ብራውዘራችን ላይ እንገባና ሰርች ባር ላይ በመሄድ ቴሌግራም ሰፖርት ብለን ሰርች እናደርጋለን። ቴሌግራም ሰፖርት ብለን ሰርች እንዳደረግን እዚህ ጋር የምታዩትን የሰፖርት ሊንክ አለ። ይህን ትጫናላችሁ። አሁን እንደምታዩት ለቴሌግራም ሰፖርት እንዲያደርገን የምንጽፍበት ፊልድ አለ እዚህ ጋር ያዘጋጁልን። እዚህ ጋር መተን መጠይቃችንን ወይም ደግሞ መጠየቅ የፈለግነውን ነገር እዚህ ጋር እናስቀምጣለን። አሁን እንደምታዩት እዚህ ጋር እኔ ቀደም ያዘጋጁት ጽሁፍ አለ ለዚሁ ጥያቄ ብዬ I'm writing to seek your assistance regarding the accidental deletion of important message። እነዚህ ሳናስበው የደለትኳቸው ሜሴጆች ስላሉ እነዚህ ነገሮች ሪከቨር እንዲደረጉልኝ እፈልጋለሁ ብዬ ያዘጋጀሁት ጽሁፍ አለ ለቴሌግራም ሰፖርት። ስለዚህ ይህንን ጽሁፍ እዚች ጋር አስገብቼላችኋለሁ። እናንተም ይህንን ጽሁፍ ከፈለጋችሁ ከዲስክሪፕሽን ቦክስ ላይ ታገኙታላችሁ። ይህንን ጽሁፍ ካዘጋጃችሁ ወይም ደግሞ ካስገባችሁላችሁ በኋላ ኢሜይላችሁ እዚህ ጋር ታስገባላችሁ። በመቀጠልም ደግሞ ቴሌግራም አካውንታችሁ የምትጠቀሙበትን ስልክ ቁጥራችሁን እዚህ ጋር ታስገቡላችኋላችሁ። በመቀጠል ሰብሚት ትሉታላችሁ። በ24 ሰዓት ውስጥ ወይም ደግሞ በ2 ቀን ውስጥ ወይም በ1 ቀን ውስጥ በአጭር ጊዜ ውስጥ ብቻ ይመልሱላችኋል። ያንን መልስ ከመለሱላችሁ በኋላ ሴቲንጉን እዚሁ ስልካችሁ ላይ አክቲቭ ሆኖ ታገኙታላችሁ ማለት ነው። ስለዚህ የሪከቨሪ ኦፕሽኑን እዚሁ ስልካችሁ ላይ ታገኙታላችሁ። ያን የሪከቨሪ ኦፕሽን በመጠቀም መመለስ ትችላላችሁ ማለት ነው። ስለዚህ ይሄኛው ሁለተኛው መንገድ ነው። በቀላሉ በስልካችሁ በዚህ መልኩ መመለስ ትችላላችሁ ማለት ነው። ነገር ግን በጣም ኢዚ የሆነው መንገድ የኮምፒውተሩን በመጠቀም ነው። እሱ ምንም አይነት ከቴሌግራም ጋር ሰፖርት መጠየቅ አይኖርባችሁም። በቀላሉ የኮምፒውተር አፕሊኬሽኑን በመግባት ዳታዎቻችሁን ሪከቨር ማድረግ ትችላላችሁ ማለት ነው። ቦነስ ቲፓችን ደግሞ ምንድነው? የአካውንታችሁ ብሎክ ቢደረግባችሁ እንዴት አድርጋችሁ ሪከቨር ማድረግ እንደምትችሉ የሚያሳየው ነው። እሱም በቀላሉ እዚሁ ጋር እንዳሳያቸውን በስልኩ ላይ ሰፖርቱ ላይ ገብታችሁ እዚሁ ላይ መታችሁ ጽሁፍ ትጽፉላችኋላችሁ። አካውንቴ ብሎክ ተደርጓል፣ ስለዚህ ይህን አካውንቴን እንድትከፍቱልኝ በስህተት ነው የተደረገው፣ ስለዚህ አካውንቴ እንዲመለስልኝ እፈልጋለሁ ብላችሁ እዚህ ጋር መጠየቅ ትጠይቃላችሁ። ይህን ጥያቄያችሁን ከጠይቃችሁ በኋላ እዚህ ጋር ኢሜይላችሁና ስልክ ቁጥራችሁ ማለትም ብሎክ የተደረገባችሁ የቴሌግራም አካውንት ስልክ ቁጥርን እዚህ ጋር ታስገቡላችኋላችሁ። ከዛ መቀጠል ሰብሚት ብላችሁ ታስገባላችሁ። እነሱ ሪፈር አድርገው ያንን ነገር ምንም አይነት ስህተት ከሌለባችሁ አካውንታችሁን ይከፍቱላችኋል። አካውንታችሁ ብሎክ የተደረገበትን ስልክ ቁጥር አስገብታችሁ ቴሌግራማችሁን መጠቀም ትችላላችሁ ማለት ነው። ስለዚህ የሁለቱንም ጽሁፍ እኔ ያዘጋጀሁት አለ፣ ከፈለጋችሁ ከዲስክሪፕሽን ቦክስ ላይ ታገኙታላችሁ። ያንን በመጠቀም መጠየቅ ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። እስከዚህ ሰዓት ድረስ ቪዲዮን ተከታተላችሁ መቼስ ወይ ላይክ ወይ ሼር ወይ ኮሜንት ወይ ሰብስክራይብ ሳታደርጉ ትወጣላችሁ ብዬ አላስብም። ቪዲዮ ከተመቻችሁ ላይክ እና ሼር፣ ካልተመቻችሁ ደግሞ ኮሜንት ሴክሽን ላይ ይሄ ነገር ይስተካከል፣ ይሄ ነገር አልተመቸንም ብላችሁ ብትጽፉልኝ ማስተካከል ይሆናል። ቤተሰቤ ደግሞ መሆን የምትፈልጉ ከሆነ ደግሞ ሰብስክራይብ በማድረግ ሌሎች አዳዲስ እና ጠቃሚ የሆኑ ቴክኖሎጂ ቪዲዮዎች በምንለቅበት ጊዜ የሚደርሳችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።